ከአንድ ወር በፊት በትግራይና በኢትዮጵያ መንግስታት መካከል በደቡብ አፍሪካ የተደረሰው የሰላም ስምምነት ተከትሎ የትግራይ መንግስት ወሳኝ የሚባሉ የስምምነት ትግበራዎችን ከውኗል። የትግራይ ሰራዊትን ከውጊያ ቀጠና ከማራቅ ጀምሮ ሌሎች ለሰላሙ ስምምነት ትግበራ ምቹ ሁኔታን ለመፍጠር የሚያስችሉ ተግባራት እያከናወነ በመሆኑ የመቀለ ከተማ ነዋሪዎችም አድናቆታቸውን ቸረውታል። ለስምምነቱ ተግባራዊነት የሚጠበቅባቸውን ለመፈጸምም ዝግጁ መሆናቸውን በመግለጽ የሰላም ስምምነቱ በጣም ጥሩ ነበር። የትግራይ መንግስት እና ሰራዊት ባግባቡ ያካሄደው ነው የሰላም ስምምነቱ። እስካሁን ድረስ ብዙ ስራ ተሰርቷል በትግራይ በኩል ማለት ምሽጉ ለቆ ወጥቷል። ከ60 እስከ 65 በመቶ ሰራዊት ወጥቷል። ሰራዊቱም እያስወጡት ነው። ስለ ሰላሙ ሲባል እንግዲህ ጠላት አለ። ጠላቱም ግፍ እየፈጠረ ነው፣ እየገደለ ነው፣ እህል እየወሰደ ነው፣ እየቃጠለ ነው። ግን ይህንን እያለ ስለ ሰላም ሲባል መንግስታችን የሚያደርገው ያለ አስተዋጽኦ በጣም ቆንጆ ነው። እኛም እንደግፈው ነው፣ ደስ ይለናል። ምክንያቱ ሰላም የትም ሄደ ማትገኝ ናት። የትግራይ ህዝብ በጣም ደስ ብሎታል። ሰላም ነው እኛ የምንወደው። ጥላቻ አንፈልግም፣ ዘረኝነት አንፈልግም። የትግራይ ህዝብ የሰላም ህዝብ ነው። መንግስታችን ደግሞ ጥሩ ያደረገው ነገር ጥሩ ነው፣ ተቀብለነዋል። የትግራይ ህዝብ ሁሉ ተቀብለውታል። ከዛ ደግሞ ወንድሞቻችን ልጆቻችን ደግሞ ያው መጥተዋል። ከዛ ደግሞ ሰላም ነው የምንፈልገው፣ በሰላም እንኖራለን ታብረን ተባብረን። የትግራይ መንግስት የሰላም ስምምነቱን ለመተግበር እያከናወነ ያለው አበረታች ተግባር ያደነቁ ነዋሪዎቹም በፌዴራሉ መንግስት በኩል የሰብአዊ እርዳታ በማስገባት ረገድ ጥሩ ጅማሮ መኖሩን ገልጸዋል። ይሁንና በስምምነቱ መሰረትና አሁንም በትግራይ ህዝብ ላይ ግፍ እየፈጸመ ያለው የኤርትራ ሰራዊት ማስወጣት ይጠበቅበታል ብለዋል። የስምምነቱ አካል የሆነው የሲቪሊያን ዜጎች ደህንነት የመጠበቅ ኃላፊነቱንም በተግባር ማረጋገጥ ይጠበቅበታል ሲሉ አክለዋል። አሁን ግን የሰላም አየር እያስተነፈስን ነው፣ ግን ልክ እንደኛ ድንበር ያለው አካባቢ ግን እየተሳቃየ ነው። ልክ እንደኛ ጥሩ አየር እያስተነፈሰ አይደለም። አላማጣ አካባቢ ሊሆን ይችላል። በዚህ በዛላምበሳ አካባቢ ያለው በራማ ያለው ህዝብ እየተሰቃየ ነው፣ አሁንም ድረስ ማለት ነው። የነዚሁ አካባቢ ችግር መፈታት አለበት። እዚህ መሀልም መቀሌም ብዙ ሰው ተቸግረዋል። በሕክምና እጦት መድኃኒት ባለማግኘት ይህም ሌላ ችግር ነው። ስለዚህ ሁሉም ችግር ቶሎ መፈታት አለበት። የፌዴራል መንግስት ስልኩን ይክፈትልን፣ ባንኩን ይክፈትልን። የሻዕቢያ ደግሞ ከዚች መሬት ትግራይ መውጣት አለበት። ከመሬታችን ስንት እየገደለ ስንት እየረሸነ በድብቅ ስንት እያገደለ እየሸፈነ እየወሰደ ነው።